ታዲያስ አዲስ የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ተወዳጁ አቀንቃኝ ሀሊማ አብዱራህማን ጤና ገጥሟታል። እዛው ሆስፒታል እንደወለደ አድርጌ ያለው አጠገቧ አጫሪ አለ። እንደምን አመሽ አጫሪ? እንዴት አመሽ ሰይፊ? ሰላም ነህ? እግዚአብሔር ይመስገን ሰይፊ ደህና ነህ? አዎ እንግዲህ እግዚአብሔር ጨርሶ የማራት ሰማሁ። እና የሆነውን ምንድን ነው የተፈጠረው አቻሪ? ያው እንግዲህ ያው ሰው እንዳስረዳችን ከሆነ እንግዲህ ትንሽ እግሯን ከወገቧ በታች እግሯን ያዘርጓታል። እጇም ቀኝ እጇም ዝሏል። እና አሁን ሀሌሉያ ሆስፒታል ነው ያለችው። እዛ ክትትል ላይ ነች። ረጅምና ተከታታይ ሕክምና ያስፈልገዋል። አሁን ደግሞ አንዳንድ የታዘዙ ማሽኖችን እስከ ጊዜ ድረስ እሱን እየተጠቀመች ነው። ምንም አትል እንግዲህ ሴፍሻ። እንዴት ነው ትንሽ ነገር ላወራ ትችላለሁ? አለች አጠገብ አለች አጠገብ እንግዲህ ደከም ደከም ይላታል። ቢሆንም ግን እስቲ እንደ ድምፅ ዋል ህዝቡ እንዲሰማ ማውጠቅ እንደ አስቸጋሪ ከሆነ ሊቀርም ይችላል። ምናልባት አይ ግድልም ብታሰማ ይሻላል ድምፅ ማ ሀሊማዬ እንዴት ነሽ? ወይ ሰይፉዬ እንዴት ነህ? ሰላም ነሽ? ደህና ነኝ። አዎ አይዞሽ፣ አላህ ጨርሶ ይማርሽ። አሜን። አዎ ምንድን ያጋጥመሽ ሀሊማዬ? እግሬን ሁለቱን እግሬ ይዞኛል። እጄን ሁለት እጄም እንትን ብሏል። ነርቭ ነው ነው የሚሉት። እየታየሁት ነው። ቆየ ከጀመረሽ? አንድ ሁለት ሶስት ሳምንት። ታዲያ ቶሎ ብንሰማ ጥሩ ነበረ። ለመሯሯጥም ለምኑ? አዎ አልመሰለኝም ነበረ። ዝም ብሎ ብርድ ነው ምናምን እያልኩኝ ጊዜውን ጨረስኩት። መጨረሻ ላይ መራመድ ምናምን ሲያቅተኝ ነው እንትን ያልኩት እንጂ አላወቅኩትም ነበረ። እዚህ ብትታከም የሚድን አይነት ነው ወይንስ ውጭ መሄድ አለብሽ ነው የተባልሽው? እንግዲህ እንደዛ እያሉ ነው ዶክተሮቹ። አልሆነም ደግሞ ያው ሚሉትን ነገሮች አሁን እንጃ አጫር ነግረሃል ሳይፍዬ። አይዞሽ ሀሊማዬ፣ እንግዲህ እንጸልያለን። አይዞሽ። እሺ አባቴ። አይዞሽ አይዞሽ፣ ያሳቀሽ እንዲመለስ አላህ ይርዳሽ። አሜን። ይርዳና አይዞሽ ሀሊማዬ። ስለዚህ አጋጣሚ ሳይፍዬ፣ ሁሉም ሰው እኔ የምፈልገው በእምነቱ ጸሎት እንዲያደርግልኝ ነው። የኢትዮጵያ ህዝብ እንደሚወደኝ አውቃለሁ። ሁላችሁም ጸሎት አድርጉልኝ። ሰላም በየእምነታችሁ ሁሉም ሰው። እሺ ሀሊማዬ፣ እሺ አይዞሽ። እንግዲህ ይፈታል ማርሽ። አይዞሽ። አሜን አሜን። ቻሬ አሉ ሰፊ። እንግዲህ አሁን ስማውት ብዙ ማውራት የለባትም ስለተባለ እንደው ቢያንስ ድምጿ ልስማ ብዬ ነው። እንኳን ሰማ እና በቃ ሰፊ ይሄ ነው እንግዲህ አሁን እዚህ ሀሌላ ሆስፒታል ላይ ነች ያለችው። የህክምና ባለሙያዎቹ በሙሉ በጣም እየተባበሯት ነው። ያገለገለችውን ነገር ለሀገሯ ስለሚያውቁ ባለቤት ሀሌላ ሆስፒታል በጣም ሊመሰገን የሚገባ ነው። ለምን መሰለህ ያለ እንግዲህ እና መሳፍንት ነን ወዲያ ወዲህ የምንለው እና አንድ ሁለት ሰዎችን እንደው ላመስግን እንደው ተገቢ ነው። አይፈልጉም ግን ላመስግን ፍቀድ። ችግር የለም። አዎ በጣም እኛ ትንሽ በተጨናነቅንበት ሰዓት ገብተዋል። እሷ እንኳን ሄዳ ያለቻትን ከባንክ ለመውጣት ጊዜ እንኳን አላገኘችም እና ግርማቸው እጅግ በጣም በቃ የግርማቸው ነገር ሁልጊዜም ነው። ደግሞ ሁልጊዜም ነው ለአርሱ ውስጡ ይደርሳል እና ጆን ታቅቤለ የፍለርት ባለቤት አዎ ዋው እሱ ተው እሱ ራሱ በጣም በጣም ነው ትልቅ ትብብር ያደረገው እና በቃ ይህንን ደግሞ ይህን ሁሉ መሳፍንት ያው ከሁሌም እና መሳፍንት ብዙ ጊዜ በመቀናጀት ብዙ ነገር እንሰራለን። የመሳፍንት ያሁን ደግሞ ይለያል ይለያል። በቃ ያልገባበት ጉድጓድ የለውም። እሷም እሱ ጋር አይደል የምትሰራው። ምናልባት አሁን ማለት ሁሉም ሰው የቻለ በገንዘብ በጸሎትም ሀሊማ ሊያግዝ የሚፈልግ ይመስለኛል። ሁላችንም የቻለው እንድናደርግ። ባንክ አካውንት አላት? ባንክ አካውንት አላት። እሱን ይፋ ማድረግ ትችላለህ? ያንተን አድርገው እያለች ነው። እሷን በቃሉ አታውቀው መሰለኝ። እንደዛ ከሆነ አካውንት አንተ በቃ ልታውቀዋለህ?
ታቋሉኛ እስቲ ግለጽ ይፈርግልኝ ንግድ ባንክ ነው 1000 3760 1685 እስኪ ደግሞ 1000 3760 1685 በሆነ ሁሉ እንግዲህ በህይወት ላይ መሰናክል ያጋጥማል አትመመኝ አይባልም አድነኝ እንጂ ዋናው እግዚአብሔር ቀለል ያለውን ያርግላት ስሰማ በጣም ነው የደነገጥነው እኛም እንግዲህ ዘግይታችሁ ሬዲዮ ናችሁን ለከፈታችሁ በሳቋ ነው የምናቃት በፍልቅልቅነቷ አሊማማን ተወዳጅ ስራዎችን አበርክታለች በተለይ የሙስሊም በዓላቶች ሲኖሩ ያለሷ በዓል እንዴት ይደምቃል የሚባልላት ነች በየሚዲያው እየገባች የቻለችውን ሁሉ ያቅሟን ያለትን ነው በመስጠት የምትታወቀው አሁን ግን ቀደም ሲል ከራሷ አንደበት እንደሰማ ነው አሁን ሀሌሉያ ሆስፒታል ነው የምትገኘው ከትጇ ሁለት እግሯም አልታዘዝም ስላለ እንግዲህ የነርቭ ችግር ነው ተብሏል በሀገር ውስጥ ሕክምና ጥረት የተደረገ ነው ካልሆነ ግን ወደ ውጭ መውጣት አለባት እየተባለ ነው ሁልጊዜም ከአርቲስቶች ጋር በደስታቸውም በአዘናቸውም አጠገባቸው የሚቆመው አጫሪ ጫማ ነበረ በጉዳዩ ላይ ያጠገቧ ሆኖ መረጃውንም የሰጠን እሷንም በመርታም እየተሯሯጠ ያለው እንግዲህ የመጨረሻውን ሳቅ የደስታ ሳቅ ያድርገው አይዞን እናፍቃለን ሳቋና እናፍቃለን ሴፍዬ አንተን እጅግ በጣም እናመሰግናለን ሁልጊዜ ችግሮች ሲኖሩ እኛም ሁላችንም ህዝብ እንዲሰማ ወደ አንተ ነው የምንሮጠው አንተንም ያኑርልን ያኑርልን በረ ምንም እኛ ግዴታችን ነው ምንም ችግር የለም ዋናው ብቻ ህመሙም እና ችግሩ ሀዘኑ ይጥፋ እንጂ ሌላው ምን ችግር አለ ብለን ነው ስራችን ነው ያው በሚቀጥለው ስንገናኝ መልካም ጤንነቷን እንደምትነግረን ተስፋ አድርጋለሁ ከሀሌሉያ ሆስፒታል አጫሪ ስለነበረን ቆይታ እናመሰግናለን እኛም እናመሰግናለን ሴፊሽ ታዲያስ አዲስ